banatish. Susfuno nyal taranish. Tiringo no kafarish. Dasila nyal sisimish. Naka naka. በእናትህ ዛሬ በቃ ባንተ ተማምኜ ነው የገባሁት። ምንም አላውቅም በእናትህ እዚህ ጋር ቀመጣለሁ ካንተ ነው ሰራው ከፍ ብቻ አርግልኝ ፈተናው። እሺ ችግር የለውም ሜሪ አታስብኝ ያሰራሽ። እሺ አት ዳርኒያስ በዚህ ምድነው ትለጥፍ ዳርኒያስ ስልካችሁን አጥፉ አንድ ሰው ስልክ ባገኝ። ወይኔ ይሄ ጠማማስ ተማሪ ነው ወይኔ አለቀኝ በቃ ምን ላድርግሽ ነው በቃ ቀለሜ መምሰል አለብኝ በቃ ቀለሜ ለምስ አዎ ማስብ ለምስል በቃ ማስብ ለምስል እንደዚህ ሆነ ያስነሳኝ ምስል ወይኔ እያየኝ ነው ምስሌ ወይኔ እያየኝ ወይኔ አለቀኝ በቃ ሊያስነሳኝ ነው ምላ በቃ ኮኒ አይኑን እንዳለው አይኑን ካላየው ታያስነሳኝ መስል ጂሜሩ ነው ወደዚህ ወደዚህ ፊለፊት ጋር ተቀመጭ። አረ ሚስተር ነው ከፊት አይታኝ ማልነሳው አየኝም ምን ያገናኛል ከዚህ ጋር ነይ እዚህ ጋር ተቀመጭ። አይደለም እኮ ሚስተር እንዴ ሆዴ ነው የሚያኛል ከዚህ ጋር ከተነሳው ሰውዋት ታይ ተነሽና ቁጭ ያለ ወደዚህ አትፈተኝም እንደውም አንተ ጉዳይ ገብቶኛል ቂጤን ለማየት ነው ከዚህ ጋር ስነሳ አልነሳ ምን እንደሆነ ቂጤን ለማየት ነው ገብቶኛል። ባንክ ምን ያክላል? ገንዘብ የለኝም ያው እንደነገርኩት እኮ ትምርቴን እየጨረስኩት ዘንድሮ ስለሆነ ገንዘብ ገና አንተ ተጫዋች ነህ መሰለኝ ተጫዋች ነገር ነህ አንተ በጣም ነው ተጫወትከው እኮ ባንክም ብር የለህም? ዛሬ የለኝም ለጊዜው የለኝም። አረ ሳይኖርህ አትሳቅ አምርም እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ ኮሰኮስከኝ ሙት የሆነ ስቅጥጥ የሚል ነገር የለም ሰቀጠጥከኝ። ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ ሌባ አይደለም እኮ ፋዘር እኔ እኮ አሁን የመጣሁበት እኮ እርጉዝዬን እንደምን ዋልሽ ምን አማረሽ የምልክሳልሽ ባልዬ እንዴት ዋልከልኝ አምሮኛል ጉንጬን ሳምልኝ ባልዬ አታውራ ተረት ያው ሽርጥ ግባ ከማጀት ሽንኩርቱ ልጠ ክተፍና ከድስቱ ዱለ አቁላላና ሽሮ በርበሬ ዘይት ጨው ጨምረህበት አማስለው ሲበስል አይተህ ሲፍለከልክ ለምሳ አቅርበው ሳትጨነቅ እርጉዝዬ እሺ ብያለሁ ትዕዛዝሽን ተቀብያለሁ። ማሬ በቃ እደውልሻለሁ። እሺ እሺ የምትሄድበታለ ልትሄድ ነው? ጓደኞቼ ጋር መገናኘት አለብኝ። ይህን ሰሞን አግኝቻችሁ አላውቅም። አዎ አግኝታችሁ አታውቅም? ሂዳ አገኛቸው ማለት ገብቶሻል? መጠጥ ቤት ነው አገኛቸው ጓደኞቼ ማለት ነው። እና እንጠጣለን ነው እዛ ነው። እሺ ችግር የለውም በቃ። ከዛ ደግሞ ቤቢዬ አመሻለሁ። አምሽቼ ነው የምገባው ከመጠጥ ቤት። ልደውልልሽ? አዎ ቤት ስትገባ ደውልልኝ በማንኛውም ሰዓት። ጓደኞችን አግኝታቸው ስለማታውቅ አረብሽም እየደወል ማለት የገባሽ ነው የምልሽ ነገር መጠጥ ቤት ልሄድ ነው አምሽቼ ነው የምገባው እያልኩሽ ነው። ምንም የለም። አዎ ምንም ችግር የለውም አልኩ እኮ ቤቢዬ። ጠልተሽኛል? ደብሬሻለሁ? አልገባኝም። ለወጣ ነው ላመሽ እኮ ነው መልሽ። ያምሻል እንዴ? አይ ምን ይሆንክ ነው? ሂድ እኮ ነው ያልኩኝ። ፍቅረኛ እኮ ሽናት እንደ ሌሎች ሴቶች የት ነው የምትሄደው? የት ነው የምትሄደው? ለምን ሄድክ እዛ? ለምን መጠጥ ቤት ለምን አላልሽኝ? ሌላ ሰው ልታገኝ? አልሄድም። እኔ ላንቺ አልሄድም።
ይጣላናል አባት ሞተ ብንለው ምናም ብሎ አሰበሰው ማለት ነው ማለት ሞቶ ማርዳት ከበዳቸው ሊጣላቸው ይችላል ይጣላን ይችላል አባት ሞተ ብንለው ምናም ማለት እሺ በቃ ከኛ ውስጥ የሆነ ደፋሪ ማረጠና በቃ እሱ ለምን ያረደው ምናም ማለት በዛ በቃ ምን ይዘን እንይስባል ቢራ ይዘን እንይ በቃ ከዛ ስንሰክር እንነግረዋለን በድብረት ብለው አሰቡ ማለት ነው ከዛ እየተጠጣ ያለ መሃል ላይ ልጅ ሞቃል ምን ሐሳብ አመጣ እስኪ አባታቸው ሞተ በግራ አባታቸው ያለ በቀኝ ተሰረቁ ምናምን አለ ማለት ነው ከዛ ያ መርዶን የማያውቀው ልጅ ተሰለፈ አባታቸው ባልሞተ ጋር ማለት ነው ሞቅ ብሎታል ልጅ ባካ አባት ሞቷል በግራውን በሞት ይጋደዛል ያለበት አባታ ሌላስ ነው ባካ ሞቷል አሚገምሱ ሰፈራችን on ሌላ ለምን አነከው ያላችሁ ነው እንዴት እንደሆነ ቆይ ልንገራ ሀገር ሰላም ነው ብዬ ስልክንጨ ተደግፈ ጻህየ ሞኩኝ እንዲያል አው ለስራ ፈቶች እንዴ ናችሁ ታዲያ እንደዚህ ብሎኝ ምን እንዳደርገው ጠብቃችሁ ነው ያቺ ልጅ አታምር የፊዚክስ አስተማሪ ልጅ እኮ ናት ፊዚክስ አባቷ የሚያስተምሩ ኢድና ጀንጅናት ታፈቅ እኔ ነኝ አይደሉት መጣው መጣው ልቤ አንቺን ባየ ቁጥር አክሰለሬት ያረጋ ማክሲመም ቬሎሲቲ ላይ ደርሳል እኔን ግራቪቲ ሳበኝ እኔ ሰርቼ ሰፈር ውስጥ አሁን በጣም ወቀነ ስለሰጡኝ እንደው ዋናው ስለ ይቀርቶ ደማማዬ ነው ደማማ እና በዚህ በፈንጂ ምን ተቀመው ምንድነው ተራራዎች እናፈርሳለን ተራራ ማለት ለዚህ ምንም አይደለም ሜዳው ነው በዚህ ደማሚ ተጠቅመን ማንኛውንም ነገር እንደነበረው ደማሚቱ ሜዳ ነው የሚያደርገው እርግጥ ድምጽ ሊረብሽ ይችላል ወሽ ወደ ዋናው ነገር ላሳያችሁ ፈልጋለሁ ምን ያህል ካሬ ሜትር ቦታ ይሸፍናል? ድምጹ ምን ያህል ድረስ ይሰማል? ምን ያህል ቦታዎችን ሊቆጣጠር ይችላል የሚለውን ነገር አብረን እናየዋለን። አሁን ላላቀቀው ምን ከም ይሄ እኮ ሳምፕል ነው። ሳምፕል እኮ ነው ለተኛው ነገር እኮ አልሰራውትም። ለተኛው እኮ ለመስራት እኮ ገንዘብ ያጥራኛል። ገንዘብ ስጡኝ እኮ ለማ አሃ Balandi day Jamarkunya ruchi takabale imbade azaga kuch bala waini akorafachin day Balandi day Balandi day Balandi day Balandi day